በአዲስ አበባ ከተማና በሸገር ከተማ ሲካሄድ የነበረው የጎቤና ሽኑዬ የወጣቶች ፌስቲቫል ተጠናቋል። ጎቤና ሽኑዬ ወጣት ወንዶችና ሴቶች ክረምት አልፎ የብራ ወቅት መምጣቱን ለማመላከት በባህላዊ አልባሳት አጊጠው የሚጨፍሩት ባህላዊ ጭፈራ ነው። ይህ ባህላዊ ጭፈራ በሸገር ከተማና በአዲስ አበባ ከተማ በተለያዩ ቦታዎች ባህላዊ ጭፈራዎችን ወጣት ወንዶችና ሴቶች ሲያከናውኑ ቆይተው ዛሬ የመዝጊያው ፕሮግራም ተከናውኗል። በአዲስ አበባ ኦሮሚያ ባህል ማዕከል የመዝጊያው ፕሮግራም ሲደረግ የኦሮሚያ ባህልና ቱሪዝም ቢሮ ኃላፊ ወይዘሮ ጀሚላ ሲምቢሩ፣ አባገዳዎች፣ ሀደ ስንቄዎችና ሌሎችም የስራ ኃላፊዎች ተገኝተዋል። ጎቤና ሽኑዬ ወጣት ወንዶችና ሴቶች ክረምት አልፎ ብራ መምጣቱን ለማመላከት በባህላዊ አልባሳት አጊጠው የሚጨፍሩት ጭፈራ መሆኑም ነው የተነገረው። ወይዘሮ ጀሚላ ሲምቢሩ የጎቤና ሽኑዬ አዲስ ዓመትን የባህላዊ ጭፈራ ፌስቲቫል ከጳጉሜ 1/2016 ዓ.ም ጀምሮ ሲከናወን መቆየቱንም ተናግረዋል። በፌስቲቫሉ ወጣት ወንዶችና ሴቶች በተለያዩ ባህላዊ አልባሳት አጊጠው ትውፊቱን በጠበቀ መልኩ ሲያከብሩ እንደነበረም ነው የተናገሩት። ፌስቲቫሉ ወጣቶች አንድነታቸውን ያጠናከሩበት፣ ደስታቸውን ያጋሩበትና ተስፋቸውን ያንጸባረቁበት እንደነበረም ተነግሯል። ወጣቶች ከጳጉሜ 1 ጀምሮ በተለያዩ ጎዳናዎች በታዋቂ ግለሰቦች፣ በመንግስት ከፍተኛ የስራ ኃላፊዎች መኖሪያ ቤት እንኳን አደረሳችሁ መልእክት ምኞት ሲገልጹና የተለያዩ ስጦታዎችን ሲቀበሉ መቆየታቸውን አስረድተዋል። በአዲስ አበባ ከተማና በሸገር ከተማ አስተዳደር ሲካሄድ የቆየው የጎቤና የሽኑዬ ጨዋታ በአባቶች ምርቃት ዛሬ ተጠናቋል።